በማንኛውም ጊዜ ትክክለኛውን ችግር ሳታገኙት መፍትሄ ከፈለጋችሁ መጨረሻው ጥፋት ነው። ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። አለያስኩም በሉ እንጂ የለኝም አትበሉ። ሚሊየንም ተጠየቁ አለያስኩም በሏችሁ። እኔ በጣም ይገርማችኋል፣ ሰው መሆን በጣም ድካም ነው። የምትመኩበት ነገር አይደለም ሰው ተው ሰው መሆን። አሁን ችግሬን መለየት አለብኝ። ሁልጊዜም ቢሆን በህይወታችሁ ችግራችሁን እስካላወቃችሁት ድረስ መፍትሄው ልታገኙት አትችሉ። ኦኬ፣ ዳግም በሽጉጥ ተመቷል። አሁን ካንገቱ በታች ያለውን የሰውነቱን ክፍል እንደፈለገ አያንቀሳቅስም። ህይወት ይቆማል? አይቆምም፣ ይቀጥላል። ከቀጠለ ምንድን ነው ማድረግ ያለብኝ? ምንድን ነው ያለው ችግር? መንቀሳቀስ አልችልም። ለመተንፈስ ቱቦ ተገጥሞልኛል ብረት። ምግብ አልመገብም። ሁሉም ነገር ጨለማ ነው። ተስፋ የሚሰጥ ነገር አይሰማም። ግን ችግሩን መለየት ያስፈልጋል። ችግሩን አወቅኩት። በቃ ይሄ አደጋ ደርሷል። ስለዚህ ወደ ቀጣዩ መሄድ አለብን። ችግሩን ሳታውቁት መፍትሄ እንዳትፈልጉ፣ አታገኙትም። በአንድ ወቅት ዶክተር ግርማ ጥላሁን አንድ ነገር ነገረኝ። አንድ ልጅ ዩኒፎርም ጠዋት ይነሳና ዩኒፎርሙን ያመጣና ዩኒፎርም ነጭ ሲሆን እንደምታውቁት መጀመሪያ የሚቆሽሸው አንገቱን ኮሌታው ኮሌታውን ዝቅ ያደርግና በውሃ በሳሙና አጠብ አጠብ ያደርጋትና ሸሚዟን ለብሷት ይሄዳል። በነጋታውም ይመጣል። ሲያየው ኮሌታው ቆሽሿል። እሷን አጠብ አጠብ ያደርግና አርጓት ይሄዳል። በሶስተኛውም ቀን ይህን ሲያደርግ አባቱ ቁጭ ብሎ ይታዘቡታል። ልጄ ያሉት፣ ችግሩ እኮ ያለው ኮሌታው ላይ አይደለም፣ ችግሩ ያለው አንገተ ላይ ነው። ኮሌታውን ከምታጥበው አንገትህን ብታጥበው ይቆይልሃል። ስለዚህ ችግሩ ምንጭ አንገተ ነው አሉታል። በማንኛውም ጊዜ ትክክለኛውን ችግር ሳታገኙት መፍትሄ ከፈለጋችሁ መጨረሻው ጥፋት ነው። በነገራችን ላይ ዛሬ ከከፍተኛ የሲጋራ የመጠጥ ሱስ መውጣት አቅቷቸው ኑሯቸውን የሚከስሩ ሰዎች የሆነ ቀለታ እስቲ ቆይ ይሄን ችግር ካስረሳኝ አንድ ጠርሙስ ቢራ ልጠጣ ብለው የጀመሩ ሰዎች ናቸው። ስለዚህ ለትክክለኛው ችግር ትክክለኛውን መፍትሄ ካላገኛችሁት ልክ አይሆንም። ስለዚህ መጀመሪያ አይናችሁን ጨፍናችሁ ማሰብ ስትጀምሩ ምንድን ነው እኔ ጋር ያለው ችግር? አሁን ቅድም ልጁ ሲናገር አይሳካልኝም። አንድ ሰው አይሳካልኝም ብሎ አምኖ ከጀመረ የት ይደርሳል? የትም አይደርስ። የለኝም ወይም ደግሞ በራሱ ላይ የዚህ አይነት የስንፍና ቃል ተጠቅሞ የሚጀምር ሰው የት ይደርሳል? የትም አይደርስ። አለያስኩም በሉ እንጂ የለኝም አትበሉ። ሚሊየንም ተጠየቁ አለያስኩም በሏችሁ። የለኝም አትበሏችሁ። እውነቴን ነው የምነግራችሁ። ምክንያቱም የምናምነው ነገር ነው ራሳችን ላይ የእኛንም መንገድ የሚወስኑ። ስለዚህ ችግሩ ለየሁት። ምንድን ነው ማድረግ የምችለው? ህክምና ማድረግ አለብኝ። ህክምና ያስፈልገኛል። ምን አይነት ህክምና? እኛ ሀገር እንደምታውቁት በዚህ አይነት ጉዳት ተጎድቶ ታሪኩን ያስቀመጠ ሰው አንድም ኢትዮጵያዊ አላገኘው። ስለዚህ እዛው አልጋ ላይ እንደተኛው ኢንተርኔት ቤት ውስጥ አስገብቼ በጀርባዬ እንደተኛው ላፕቶፕ አስመጥቼ ማንበብ ጀመርኩኝ።
የኔ ጉዳት ምንድን ነው? ሰርቫይካል ኢንጁሪ ምንድን ነው? ሰርቫይካል ኢንጁሪ C5 C6 የሚባል የሰርቫይካል አካል አለ። እሱ ነው ምንድን ነው ጉዳቱ? ኢፌክቱ እስከት ይደርሳል። አይኔ እስከሚታመም ድረስ ነው ሳነብ የነበረው። የዚህን ጉዳት ተጎድቶ ያለፈ ሰው ማን አለ? ስፈልግ ሚሊየን ሰዎች በዓለም ላይ የፊልም አክተሮች፣ ኳስ ተጫዋቾች፣ ቤዝቦል ተጫዋቾች ምን አይነት ቀዶ ጥገናዎች ያስፈልጋሉ? እሱንም ጭምር። ስለዚህ ለችግራችሁ መፍትሄ የመጀመሪያው መንገድ ማወቅ ነው። እስካላወቃችሁ ድረስ አትንቀሳቀሱ። ለማወቅ ደግሞ ማንበብ ያስፈልጋል፣ መጠየቅ ያስፈልጋል። ትንሽ ነገር ካወቁ በኋላ ሐኪሞችን እየጠየቁ የተወሰነ ነገር ማግኘት ከቻልኩ በኋላ እኔ ምን አለኝ? ስራ ገና በጀመርኩ በሁለት ወር ውስጥ ነው የተመታሁት። ብር የለኝም። አባቴ የመንግስት መኪና የሚነዳ ሹፌር ነው፣ ገንዘብ የለው። እናቴም እንደዛው፣ ቤተሰቦቼም እንደዛው። እንዲህ አይነት ጉዳት ደግሞ ገንዘብ ይፈልጋል በጣም። ስለዚህ እጄ ላይ ምን አለ? ሰው አለ። ስለዚህ ሰዎችን ምን መጠየቅ አለብኝ? ሄልፕ፣ እርዳታ። እርዳታ መጠየቅ በነገራችን ላይ በሸነፍ አይደለም። አንዳችን የሌላችን ጥገኞች ነን፣ ወደዳችሁም ጠላችሁ። ከኔ እውቀት ይገኛል፣ ከናንተ ጉልበት ይገኛል፣ ከኔ ገንዘብ ይገኛል፣ ከናንተ ሐሳብ ይገኛል። እንዲህ ነው ተደጋግፈን የምንኖር። እኔ የናንተ ጠባቂ ነኝ፣ እናንተ ደግሞ የኔ ጠባቂ ናችሁ። ስለዚህ ዳግም ከዚህ ወደታች መውረድ አይችልም። ስለዚህ 3-4 ሰዎችን አውሩዲን ብሎ እርዳታ መጠየቅ አለበት። ምንም ማለት አይደለም። ስለዚህ እጄ ላይ ያሉትን ሰዎች ለይቼ እርዳታ መጠየቅ ያለብኝን ካደረኩ በኋላ ፋይት ለመነሳት ከዚህ ወንበር። እኔ በጣም ይገርማቸዋል፣ ሰው መሆን በጣም ድካም ነው። የምትመኩበት ነገር አይደለም። ሰው ሆስፒታል የነበርኩ ጊዜ በጣም ነው የሚያስቀኝ። ስተኛ ብዙውን ሰዓት እጄ እንደዚህ ታጥፎ ነበር የምተኛውና ትንሽ ደህና መሆን ሲጀምር እጄ ልዘረጋው ስል አይዘረግም። ሲስተር እጄ አይዘረጋም አቅቶኝ ነው አልኩት። አይ አቅተው አይደለም፣ ላለፉት 15 ቀናት እጄ ታጥፎ ስለነበር አይዘረጋም አላለች። ተው ሰው መሆን በዚህ ነው እኮ የምንመካው። ከዚያ የሆነ ሰዓት ላይ አንሶላውን ገለጥ ስታደርገው እግሬ ሸንኮራ አገደ ቀጠነ ብሎ ድን እግሬ ተመቷል እንዲ ያልኳ። ምን ሆነ ነው እግሬ? አይ ላለፉት 15 ቀናት ስላልተራመድክበት ለዛ ነው። በቃ የምንመካበት ሰውነት ይሄ ነው። ሁልሽም አፈር ነሽ፣ ወደድሽም ጠላሽ። ፊዚዮቴራፒ በጣም ሪገረስ የሆነ ፊዚዮቴራፒ፣ ቀዶ ጥገና 5-6 ቀዶ ጥገናዎች በድፍረት ሐኪሞቹ አይተው 50-50 ነው ሲሉ 50 ሙሉ አርጎኝ ይሄ ዛሬ እናንተን ለማነቃቃት የምናገረው ነገር እንዳይመስላችሁ፣ የእውነት ነው የምነግራችሁ። 50-50 ነው ሲለኝ ዶክተሩ፣ ኦ 50 ለእግዚአብሔር ብዙ ነው በጣም አንተ እገባለሁ። የመጀመሪያው ጥያቄ ለህይወቴ ያሰጋል ላያሰጋል? ምክንያቱም በህይወት መቆየትን ፈልገዋለሁ። በህይወት ስላለው ነው ዛሬ እናንተ ጋር የመጣሁት። ይሄ ቀን ደግሞ እንደሚመጣ በደንብ አምን ነበር። ስለዚህ ቀዶ ጥገናዎችን ሳደርግ አንዳንዶቹ ለቤተሰብ ሁሉ ሳልነግር ነው። እኔ ራሴ ላይ በጣም ጨካኝ ነበርኩኝ፣ ምክንያቱም ይህንን ነገር ማሸነፍ አለብኝ ብዬ ስለተነሳው ቀዶ ጥገናውን አደረግኩኝ። ፊዚዮቴራፒውን ሰራው፣ ህክምናዎችን በስነ ስርዓት፣ ምግቤን ምኔን በትክክል ቅድም ብያቸዋለሁ፣
በጣም በራሳችሁ ላይ እምነት ሊኖራችሁ ከዛም ደግሞ ማድረግ የምትችሉትን እስከመጨረሻው ልታደርጉ ይገባችኋል። ይሁላችሁ ለተሞቱ 3 ቀን ከቀራችሁ እየተገላችሁ ሞቱ። ተኝታችሁ በፍጹም ሞት እንዳይወስዳችሁ በምንም ታዲያ ከዛ በኋላ የሚቀየሩ ነገሮች ተቀየሩ። ለምሳሌ እንደዚህ ዊልቸር ላይ ቁጭ ማለት አልችልም ነበር። ገና ብድክ ሲያርጉኝ ያዞረኛል፣ ወድቃለሁ፣ ራሴን ስታሉ ይመልሱኛል። በኋላ መቀመጥ አለብኝ። ነገር መቀመጥ ተአምር ሲሆን ሁልሽም አሁን መቀመጥሽን ረስተሽዋል አይደል? ለኔ ተአምር መቀመጥ። ከዛ ቁጭ ያርጉኛል ራሴን ስታሉ ትንሽ ቆይ ስነቃል ጋለይኔ ምንድነው? አይ ስናነሳ ራስን ሳትከ ኦኬ። ከዛሬ ጀምሮ ስታነሱኝ ራሴን ከሳትኩ እንዳትመልሱኝ። ወንድሞቼ ጓደኞቼ ነበር እንዳትመልሱኝ። ዊልቸር ላይ ቁጭ አርጋችሁኝ እዛ ነቃለሁ። አረ ባክን አንተ ልጅ ምን አይቻል። ቁጭ አርጉኝ ልክ ዊልቸር ራሴን ስቼ ስነቃ ቁጭ ብያለሁ። አዎ እንዲህ ነው የሚለመደው። አልጋ ባልጋ የሚሆን በቀላሉ የሚያልፍ ትግል የለም። የመጨረሻዋን ሙጣጫ ቀን እስክታደርጉ ድረስ መታገል አለባችሁ። እራስ ላይ ጨካኝ መሆን ያስፈልጋል። በጣም ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ ኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። እምትስቁት ብር ስታገኙ አይደለም። በነገራችን ላይ ላይፍ ሩቱ ነው፣ ጉዞው ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። የስ ትምርቱን ግን የምታገኙት በምታልፉት መንገድ ነው። ሰርቃችሁ ካገኛችሁት መጨረሻ ላይ የምታገኙት ደስታ ሙሉ ደስታ አይሆንም። የምትፈልገውን ነገር ካገኘህ ሰየው እድለኛ ነህ። የምትፈልገውን ነገር ካላገኘህ ግን ያገኘኸውን ነገር መውደድ ይግድ ነው። አለበለዚያ ህይወት መራመድ አትችልም። ያገኘኸውን ነገር ወደህ መቀጠል። ታገልኩት ታገልኩት፣ ቀዶ ጥገና አደረግኩ፣ ሐኪሞች እየከለከሉ ደፍሬ ያረግኩ፣ መድኃኒቶች ወሰድኩ፣ ቁጭ ማለት ቻልኩ፣ ስቴብል መሆን ቻልኩ፣ በራሴ መተንፈስ ቻልኩ፣ የምፈልገውን ምግብ መመገብ ቻልኩ፣ መጠጣት ቻልኩ፣ ቆሜ መሮጥ ደግሞ ለጊዜው አልተቻለም። ስለዚህ ዊልቸር ላይ ቁጭ ያለው እንዳግም ለወደው ይገባል።